በያላችሁበት ድረሳችሁ ይህ የመጀመራችሁ ከሆነ የዚህ ቻናል ቤተሰብ ለመሆን ሰብስክራይብ ያድርጉ ኖቲፊኬሽን እንዲደርሳችሁ ደግሞ የቤል ምልክቷን ቅሊው ማድረግ አትርሱ ቻናል የሚያስተሳሰብ እና አስተሳሰብ የሚያራምድ የዩቲዩብ ቻናል ነው ዛሬ ዘንላችሁ ይቀርብ ነው የጉዞ ገጠመኝ ነው ያበሻው የጉዞ ገጠመኝ የሚል ነው እነተኛ ታሪክ ላይ ተመሰረተ ነው አዝናኝና አስተማሪ ነው ብለን ስላሰብን ልናቀርብላችሁ ወደድን ታሪኩ እንደሚከተለው ይቀርባል ለአመት ረፍት ከምሰራበት ሀገር ወደ ቱርክ ሀገር ለጉብኝት ሄድኩ ያረፍኩበት ሆቴል በጣም ሰፊ የመዝናኛ ቦታ እንዲሁም ዘመናዊና ትልቅ የመዋኛ ገንዳ ያለው አጋጣሚ ሆኖ ያረፍኩበት ክፍል ለመዋኛ ገንዳው ቅርብ ስለነበረ ክፍሌ ውስጥ ሆኜ የመዋኛ ገንዳው አካባቢ የሚከናወኑ ነገሮችን ለማየት ያስችለኝ ነበረ እናም እዚያ አጋጣሚ ነበር ባልጠበቅኩትና ባላሰብኩት ሁኔታ አይኔ ከሌሎች ለይቶ አንዷ ቆንጆ ላይ ያረፈው በትሩነት ቅርጿ በፈገግታዋ በረማመዷ ብቻ ምን አለፋችሁ በሁሉ ነገሯ ነው የተማረኩት እንዴት እንደምቀርባትና እንዴት እንደምግባባት ማሰላሰል ቢጀምርም አይናፋር በመሆኔ የሚመጡልኝን ሀሳቦች ደፍሬ መፈጸም አልቻልኩም ነገር ግን አእምሮዬ እንዴት እጅ ላስገባት እንደሚችል ከማሰላሰል ላፍታም አላረፈም አወጣው አወረድ ሆን ብዬ እሷ ከምትቀመጥበት አካባቢ እየተቀመጥ ምን እንደምትወድና ለምን እንደምታወራ ለማወቅ ሞከር ከሰማኋቸው ነገሮች አሁን ባለውበት ደረጃና ሁኔታ ማድረግ የሚችለው አንድ ነገር ብቻ ነበር እሱም ብዙ የማልችለው ዋና ከዛም ክፍሌ ውስጥ ሆኜ እንዴት በዋና አስገርሜ አስደምሜ ኢምፕሬስ አድርጌ ትኩረቷን መሳብ እንደምችል እያሰላሰልኩ አንድ ሰው 10 ሜትር ከሚሆን ማስፈንጠሪያ ዘሎ የመዋኛ ገንዳ ውስጥ ሲገባ አስተዋልኩ። ወንድነቴ ፈጨች። ከዚህ በፊት ሞክሬው ባላቀውም እኔም በቃ እንደሱ ተስፈንጥሬ ተገለባብጬ አክሮባት ሰርቼ አስገርሚያት እጄ ለማስላስገባት ወሰንኩ። አዲስ የዋና ልብስም ገዛው። በሚቀጥለው ቀን ጠዋት እሷ እስክትመጣ በጉጉት መጠባበቅ ጀመርኩ። ሰበር ተካያለች ስትመጣ ከርቀት አየኋት ልቤ በደስታና በፍራት ዱ ዱ ሲብክል ለእኔ የሚሰማኝ ነበር እሷ ወደ ዋና ገንዳው ስትገባ እኔ በመሰላል መስፈንጠሪያው ላይ መውጣት ጀመርኩ ሮ ሮ ሮ ሰማይ ነካው መሰለኝ ግን ወጥቼ ነው የወጣሁት ላልመለስ ቃል ገብቼ ነው የወጣሁት ለዛ ላይ ደግሞ ኢትዮጵያዊ ወኔ የከቻለች እንደምንም ራሴን አደፋፍሬ ከማስፈንጠሪያው ላይ ራሴን ወረወርኩት ታዲያ ምን ያደርጋል ሚዛኔን ስቼ እንኳን አክሮባት ለሰራ እንደ ድንጋይ ነው የወደኩት ተንቦራጨኩት ውሃ መዋኛው ገንዳ ዳር የነበሩትን ሰዎች ሁሉ ነው ያደረሰው ውሃ ውስጥ ተመቼ ተመልሼ እስከወጣ ብዙ ውሃ ጠጥቻለሁ የነፍስ ውጭ የነፍስ ግቢ ተንፈራግጫለሁ እንደምንም ከዳር ደርሼ ከውሃው ወጣል እሷ ብቻ ሳትሆን በገንዳው ዙሪያ የነበረ ሰው ሁሉ ትኩረቱ እኔ ላይ ነበር በዛ ላይ ሰው በታቅ እየሞተ ነው ግራ ገብቶኝ ዞር ብዬ ሳይ ለካ ስንፈራገጥ ፓንቴ ወልቆ ውሃ ላይ እየተንሳፈፈ ነው መልሼ ራሴን ውሃ ውስጥ ወረወርኩ እንደምንም ፓንቴን ይዤ ከዛ አካባቢ አፈተለኩ በፍረት ተሸማቀቁ ክፍሌ ገብቼ በራሴ ላይ ያዘንኩ አፈርኩ ቀኑን ሙሉ ከክፍሌ ሳልወጣ ዋልኩ ቀኑ ሙሉ ምግብ ሳልቀምስ በመዋሌ ሲመሻሽ ላይን ያዝማያል ሲጀምር ወደ ባህር ዳርቻ እራት ልበላና አንድ ሁለት ልል
ክፍሌ ከክፍሌ ሰው እንዳያይ ፍልክ ብዬ ወጣሁ። አንድ ላይቭ ሙዚክ ያለበት አሪፍ ቤት የሚበላና የሚጠጣ አዝዤ የሆነ ጥግ ላይ ቁጭ አልኩ። ከተወሰነ ጊዜ በኋላ አንድ ሰው ወደ እኔ ሲመጣ አስተዋልኩ። ያቺ ለእሷ ስል መስዋዕትነት ልከፍል የነበረች ቆንጆ ናት። ደነገጥኩ፣ አፈርኩ፣ ግን ማምለጫ አልነበረኝም። ሰላም ካለችኝ በኋላ ቀኑ ሙሉ ስትስቅ እንደዋለች ቀኗን እንዳሳመርኩላት ነገረችኝ። ፈገግታዋና አቀራረቧ ሙዴን ቀየረው። ጨዋታ ጀመሩ። ከተወሰነ ጊዜ በኋላ ተግባባ፣ አብረን መደነስም ጀመርን። በጨዋታ መሃል ላስደምማትን ፕሬስ ላረጋት ሞክሬ እንደነበረ አጫወትኳት። እሷም ታዲያ በቀልድ መልክ እናም እኮ በጣም እምፕሬስ አድርገኸኛል ፓንት ሲውልቅ ብላ ሳቀች። ተሳሳቅን፣ ግንኙነታችን ቀጠለ። በዛን ቀን እልህ ዋናን ለመማር ወሰንኩ። ተማርኩ፣ ተለማመድኩ፣ ተራቀቅኩበት። ዛሬ ላይ ጠላቂ ዋናተኛ ነኝ። ዋና ብቻ ሳይሆን አልችላቸውም የምላቸውን ብዙ ነገሮች በተስፋ በቆራጥነትና በጥንካሬ ሞከርኩኝ። ተሳካልኝ። ከእሷ ጋርም ተጋብተን ሶስት ልጆች ተዋልደን አብረን እየኖርን ነው። ወዳጄ፣ የሆነ ጥሩ ነገር ከመሞከር ወደኋላ እንዳትል። አይሳካልኝም ከሚል እምነት ራስህን አላቅ። ለመለወጥና ለመልካም ነገር ከተጋን ነገሮች በራሳቸው ጊዜ ይስተካከላሉ። መነቀፍን አትፍራ። የሰው ልጅ ሙሉ ወይም ሁሉም ቻይ አይደለም። ያለ ጥረት ያለ ረፋት እንደ መና ከሰማይ የሚወርድ ሆነ ከምድር የሚወጣም ምንም ነገር የለም። ደስተኛ ለመሆን ጥረት ይፈልጋል። በነገራችን ላይ እሷን ከማግኘቴ በፊት ፍቅረኛ እንዲኖረኝ ብዙ ሞክሬያለሁ፣ ብዙ ጥሬያለሁ፣ ነገር ግን አልተሳካልኝም። ህይወት እንደዚህ ናት። ብዙ ጊዜ ኢትዮጵያዊት ፍቅረኛ እንዲኖረኝ አዲስ አበባ ተመላልሻለሁ። ብዙ የልብ ስብራት እንጂ የደስታ ብስራት አልገጠመኝም ነበር። ለሁሉም ጊዜ ያለው አሉ አባው። ጉንዳን ካሰበችው ለመድረስ ሺህ ጊዜ ከምሰሶ ላይ ትወድቃለች፣ ትነሳለች። ንብ ጣፋጩን ማር ለመጋገር ሚሊዮን ጊዜ አበቦች አካባቢ ትመላለሳለች። እነዚህን የህይወት መመሪያ ካደረግ ስኬት ወደ አንተ ይመጣል። ስኬት ልፋትን፣ ትኩረትን፣ ትዕግስትን ይጠይቃል። መልካሙን ሁሉ ተመኘውላቸው። እንግዲህ ይህ የባለ ታሪካችን ታሪክ ነው። ትዳር ይባረክ፣ ልጆችህ ይደጉ፣ ለወግ ማድረግ ይብቁ ብላችሁ መርቁልን። ስለተከታተላችሁን እናመሰግናለን። ጠቃሚ መረጃ ሆኖ ካገኛችሁት፣ አዝናኝ ነው ብላችሁ ካሰባችሁ፣ አስተማሪ ነው ብላችሁ የምታስቡ ከሆነ ለሌሎች እንዲደርስ ሼር አድርጉ፣ ሰብስክራይብ ማድረግ አትርሱ። በሚቀጥለው ሌላ ታሪክ ይዘንላችሁ እንቀርባለን። እናንተም የራሳችሁ ታሪክ ካላችሁ እናቀርብላችኋለን። ላኩልን። እናመሰግናለን።